ሰው ሁሉ ሱቁን ዘግቶ ፈርቶ ተደብቆ ነው ያለው በቃ ሰላም ጤና ይስጥልኝ እንደምን አላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ እኔ እግዚአብሔር ይመስገን በጣም ሰላም ነኝ ዛሬ በደቡብ አፍሪካ እየሆነ ስላለው ጉዳይ ታላቅ ጸሎት እንድናደርግና በስፍራው ያሉ ወገኖቼ ያደረሱኝን መረጃ ወደናንተ ይዤ ቀርብ ያለው አብራችሁኝ ሁኑ ሰላም ውድ የሀገሬ ልጆች ኢትዮጵያውያንና ኤርትራውያን ወንድሞቼ ሰላማቹ ይብዛ የተፈጠረው ክስተት ልቤን ያሳዘነና የመኖር ህልውናዬን የጎዳው መሆኑን ለመናገር ወዳለሁ ይሁንና ከትላንት ስህተታችን ዛሬ ብዙ መማር እንችላለን ስህተታችን ምን እንደሆነ ሁላችንም ይገባናል ስህተቱ ለራሳችን ደህንነት መታገላችን ሳይሆን የሰራናቸውን መጥፎ ስራዎች በስልካችን በመቅረጽ ለሌሎች መረጃ እንዲሆን ማድረጋችን ነው ይህችን ቀን እንዲህ ብዬ ሰየምያታለሁ ነጭ በጥቁር አፍሪካውያን ላይ ጥሎት የሄደው ጥቁር ጠባሳ እንደዚህ ያልኩበት ምክንያት ነጮች ጥቁር ሁሌም ተገዝቶ ባሪያ ሆኖ እንዲኖርላቸው ይፈልጋሉ እኛ ኢትዮጵያውያን ደግሞ ትላንት አባቶቻችን በአድዋ ተገርፈው ታርደው ተሰቅለው ተሰቃይተው በብዙ መከራ አልፈው ጥሩ ውጤት አስመዝግበዋል እነሱም ያንን ፍራቻ ስላለባቸው በእኛ በኢትዮጵያውያን ላይ ያነጣጠሩት ስትራቴጂያዊ ፕላን አላቸው ሰላም ጤና ይስጥልን ውድ የሀገሬ ልጆች ኢትዮጵያውያንና ኤርትራውያን ወንድሞቻችሁ ገዛኸኝ ነኝ ከዚህ ከደቡብ አፍሪካ በደቡብ አፍሪካ ለሚኖሩ ኢትዮጵያውያን በአለም ዙሪያ ያላችሁ ኢትዮጵያውያን ጸሎት እንድታደርጉላችሁና እግዚአብሔር ፊት ሆናችሁ እግዚአብሔርን እንድትማጸኑ ወደ እግዚአብሔር መመለስ ካለብን እግዚአብሔርን በትክክል መፈለግ እንዳለብን በእግዚአብሔር ፊት እንድትጸልዩ በኢትዮጵያም በሞላ ዓለም ያላችሁ ወንድሞቼና እህቶቼ በደቡብ አፍሪካ ለሚገኙ ስደተኞች አፍሪካውያን ወንድሞቻችን የጸሎት ጥሪ እንድታደርጉ በጌታ ፍቅር ለምናችኋለሁ እኔ ወንድማችሁ ገዛኸኝ በደቡብ አፍሪካ ላለፉ 7 እና 8 10 ዓመታት ከኮሚኒቲዎች ጋር ሰራ ነበር በኮሚኒቲዎች ላይ ስለሚሰራ ሳውዝ አፍሪካ ውስጥ እንደዚህ አይነት አሰቃቂና ኢሰብአዊ የሆነ ጭካኔ አይቻላል በዚህ ጊዜ ግን ሳውዝ አፍሪካ ላይ እየሆነ ያለው ነገር እጅግ አሳሳቢ ነው ከምንም በላይ ይሄንን ቪዲዮ እንዲሰራ ያነሳሳኝ ዛሬ ከደቂቃዎች በፊት አንድ የፖሊስ የዚህ ሀገር የፖሊስ አዛዥ ተነስቶ መጥቶ ምንም ዞሎፎቢክ አታክ የለም ይሄ ምክንያት ነው ዝርፊያ የለም ማለት መኪናዎች እየተቃጠሉ ነው ኦክሽን እየተቃጠለ ነው ቤት እየተቃጠለ ነው ንብረት እየተዘረፈ ነው በጣም ብዙ ትልልቅ ከባባድ ወንጀሎች እየተከሰቱ የብዙ የሀገሪቱ የፖሊስ አዛዥ እንግዲህ የሀገሪቱ አንድ ጄኔራል መጥቶ ምንም ሳውዝ አፍሪካ ላይ ዞሎፎቢክ የለም ብሎ መግለጫ ሲሰጥ ነበር ይሄ እንግዲህ ጥናታዊ ወይም ደግሞ ጥቃታዊ ይሁን እስኪረጋገጥ ድረስ ሁሉም ኢትዮጵያዊ ባለበት ቦታ ራሱን እንዲጠብቅ ጥሪ ያደርጋል በክፍለ ሀገር ወደዚህ ሀገር የምትመጡ ብሪዛችሁም ሆነ በመኪና በታክሲ የምትመጡ ድራይቭ አድርጋችሁ የምትመጡ በየመንገዱ ያስቆሙ እየፈተሹ እየዘረፉ ስለሆነ እባካችሁ አትብጡ ከዘመዶቻችሁ ጋር ተደዋውሉ ከጓደኞቻችሁ ጋር ተደዋውሉ አቅራቢያ ካለው ከኮሚኒቲ ጋር በቅርብ ተወያዩ ከሌሎች ፎሬነር ወንድሞቻችሁ ጋር በህብረት እንድትነጋገሩ ጥሪ ያደርጋሉ ከናይጄሪያን ወንድሞች ጋር ከሌሎችም ከአፍሪካውያን ወንድሞቻችን ጋር ኮሙኒኬት እንድታደርጉ አሳስባቸዋል የከፋውን ይሄንን በጣም ኢሰብአዊ የሆነውን በጣም አስቸጋሪ የሆነውን የዝርፋና ይሄ ጭፍን የሆነ ዝርፋ በጋራ እንድንከላከል ከኢትዮጵያ ኤምባሲ መረጃ እየወሰዳችሁ እየደወላችሁ ራሳችሁን እንድትከላከሉና እንድትጠነቀቁ በጌታ ፍቅር አሳስባቸዋል መላው ሳውዝ አፍሪካ ላይ በዛሬው ዕለት የትኛውንም ስደተኛ የትኛውንም ሾፕ የትኛውንም መንገድ ሁሉ በመዝጋት ያገኙትን ነገር በማቃጠልና በመቀጥቀጥ በመዝረፍ ውስጥ ተሰማርተው ነው ያሉት በጣም ነው የሚያሳዝነው በጣም ብዙ አበሾች ሱቃቸው ተቃጥሏል ከስራቸው ተፈናቅለዋል በብዙ ችግርና መከራ ውስጥ ናቸው ያሉት የሚደርስላቸው የሚያስብላቸው ሰው አጥተው ነው ያሉት ምንጮህበት ቦታም የለም ባይዘው እኔ አሁን ምንም ስላልነካኝ ክፉ ስላልነካኝ ምን አገባኝ ማለት የለብኝም በጣም የሚገርማችሁ እስከ ዛሬ የሞተው የሞተ የቀረው ምን አገባኝ ይያለ ኖረናል ያ ነገር ደግሞ ለከፋ ችግር ዳርጎናል አሁን የከፋ ችግር ላይ ነው የደረሰው እና ወንድሞቼና እህቶቼ እውነቴን ነው የምላችሁ ዛሬ አለ የምትሉት ሰው ነገ ላታዩት ትችላላችሁ ሳውዝ አፍሪካ ላይ አሁን ነገሩ በጣም ከፋ በጣም ብሷል የሳውዝ አፍሪካ ላይፍ
ዛሬ ላይ ብታዩ አሁን አበሻው እንዳለ ሱቁን ዘግቶ ቤቱን ቆልፎ ተደብቆ ነው ያለው እስከመች ነው እንደዚህ የሚቀጥለው ዛሬስ ቤቴን ቆልፌ ሱቄን ቆልፌ ተደብቄ ቤት ውስጥ ያለው ምግብ እየበላው ልውልና ላድር ይችላል ነገስ ከነገ ወዲያስ ምንድነው መፍትሄው ወደ ሀገራችን እንዳንመለስ ሀገራችን ላይም ሰላም የለም የሀገራችን ይብሳል የእርስ በእርስ ጦርነት ነው አማራ ኦሮሞኑ ጣይላል ኦሮሞ ካምባታኑ ጣይላል ካምባታ ወላይታኑ ጣይላል እርስ በእርስ ጦርነት ነው ተሰደን መጣን በተሰደንበት ሀገር ላይም ፖለቲካው ተከትሎ መጥቶ ኮሚኒቲ የለን ህብረት የለን መብት የለን ምን የለን በጣም ያስጠላል ላይፉ በጣም የሚያስጠላ ኑሮ በጣም የሚያስጠላ የቆሸሸ ላይፍ ሰው እንዴት ከእንስሳ ሰው እንዴት መብት ያጣል ወንድሞቼ ስደተኛ እንዴት መብት ያጣል ስደተኛ አይደለንም ወይ ስደተኛ መብት የለውም ወይ እንደበለገ እየተዘረፈ ሚሞተው እየሞተ የሚገደለው እየተገደለ ወዴት ይኬዳል ወንድም እህቶች ያላችሁ ሰዎች ጸልዩ አትሊስት ጸልዩ ሳውዝ አፍሪካ እጅግ በጣም ከፍቷል አሁን ያበሻው ላይፍ ጸልዩላቸው ለወንድሞቻችሁ ለእህቶቻችሁ ይሄ ማይቀለድበት ላይፍ ነው የሰው ልጅ ህይወት ነው ብዙ ወንድሞች እህቶች እዚህ ምድር ላይ ወልደው 3 ልጅ ይዘው 4 ልጅ ይዘው የሚኖሩ አሉ ሀገራቸው መግባት አቅቷቸው 4 ልጅ ይዘው አገሩ ገብቶ እንዴት ይኖራል ስታስቡ ውስጥ ሳውዝ አፍሪካዎች ልቀቁና ውጡልን ነው የሚሉት ለከ 4 ልጅ በሰው ሀገር ላይ ወልደ 3 ልጅ ወልደ ይዘ ኢትዮጵያ ገብተ ምን ሆነ ትኖራለ ኢትዮጵያ ላይ የኖርኮ 15 አመት 10 አመት 20 አመት በሰው ሀገር ላይ ነው ወልዳል ያው ሰው ነህና ሚስት ማግባት አይቀርም ሚስት ስታገባ ልጅ መውለድ አይቀርም ወልዳል ግን እንዴት ሰው እንስሳ እንኳን እኮ ሰው ያረባቸውን በጎች ፍየሎቹን እንኳን በአግባቡ ይንከባከባል እዚህ ሀገር ላይ አበሻው ቀለለ በጌታ በኢየሱስ ስም በጣም ይገርምኛል ሆስፒታል ብትሄዱ የሚሰማችሁ የለም ኢሚግሬሽን ብትሄዱ የሚሰማችሁ የለም የትም ብትሄዱ ለዜግነት ሰው ሰባዊ መብቱ ከእንስሳ የባሰ ተጥሶና ረክሶ አየሁኝ በጣም ያሳዝናል ሜቢ ምን ሰርተን እንደሆነ ራሱ አላውቅም እግዚአብሔር እንዴት እንደዚህ እንደ እቃ መጫወቻ ሆኗል ህዝቡ እና በጣም ያሳዝናል ዛሬ ላይ ደውላችሁ ጠይቁ ወንድሞቻችሁን ሰው ሁሉ ሱቁን ዘግቶ ፈርቶ ተደብቆ ነው ያለው በቃ እንግዲህ ሳውዝ አፍሪካውያን በጣም ደግና የዋህ ሀገር ናት ብዙ አፍሪካውያን አሉ ብዙ ነጮች አሉ ብዙ አውሮፓውያን አሉ በብዛት ግን የነጮች ንብረት ሳይሆን እየተነካ ያለ የአፍሪካውያን ወንድሞች ነው የህንዶች ዛሬ ለምሳሌ ጁሊስ ላይ ዛሬ ትልቅ የመኪና ኦክሽናቸውን አቃጥለዋል ሌሎችንም የናይጄሪያዎች ወንድሞቻችንን መኪና መንገድ ላይ ያቃጠሉ ነበር እኒ12ን ብሉካኔ መንገድ ላይ ሌሎችም ሀገር ላይ ኬፕ ታውን ለንደን ፒኢ በሁሉም ሀገር ላይ ጆርጅ መሲና ፕሪቶሪያ ጆሃንስ በሁሉም አካባቢ ያላችሁ ሪሞት ኤሪያ ያላችሁ ስፔሻሊ ሪሞት ኤሪያ የሚሰሩ ወንድሞቼ በሎኬሽን ያላችሁ ራሳችሁ እንድትጠብቁ በጌታ ፍቅር አሳስባችኋለሁ እንግዲህ ይሄ ሁሉ የተከሰተው ከኛ አንድ ጥፋት ነው ያጠፋነው ጥፋት ምን እንደሆነ ካለፈው መማር አለብን እንግዲህ ምክንያት አድርገው ተደራጅተው ኃይል አደራጅተዋል ብሎ እንደ ቅሬታ የሚያነሱት እሹ አለ ይሄ እሹ ደግሞ አልፏል በእኛ ተደራጅተው ኃይል አደራጅተው በእኛ በመንግስት መኪና ላይ ድንጋይ ወርውራሉ ይያሉ አንዳንዶች ምክንያት እናገራሉ አንዳንዶች ደግሞ ናይጄሪያ ሀገራችንን ልቀቅ ያወራሉ አንዳንዶች ደግሞ ሁሉም አፍሪካውያን ከሀገራችን ይወጡ ይያሉ ቅስቀሳ ያደርጋሉ ይሄ የሁለት ሀገር ዲፕሎማሲ የብዙ የመንግስት ወይም ደግሞ የብዙ የዓለም መንግስት የሚያነጋግር እሹ ስለሆነ በተቻላችሁ መጠን ባላችሁበት ቦታ ላይ ብዙ ጥናታዊ ወይም ደግሞ ብዙ ጥቃት እንዳይደርስባችሁ በፍቅርና በአንድነት በኮሚኒቲዎች ጋር በመቅረብ ያለው ሁኔታ ለማለፍ ከድሮ በበለጠ ከአቅራቢያችን ካሉ ከጎረቤት ሀገር ዜጎች ጋር በፍቅር እንድትወጡና እንድትገቡ አሳስባችኋል ይሄ ዝርፊያ ከንብረት ያለፈ ህይወትንም ሊቀጭ ስለሚችል ህይወታችሁን በጌታ ፊት እየጸለያችሁ ባላችሁበት ቦታ በጥንቃቄ እንድትወጡና እንድትገቡ ጥሪ ያደርጋለሁ ይሄንን ያህል ካልኩኝ እኔ ይሄንን ቀን እንዲህ ብዬ ሰይሜያለሁ ነጮች በጥቁር አፍሪካውያን ላይ ጥለውት ሄዱ የጥቁር አፍሪካውያን የጥቁር ጠባሳ ቀን ብያለሁ በእንደዚህ አይነት ክስተትና ክፋት በአፍሪካውያን ወንድሞቻቸው ላይ ኢሰባዊ የሆነውን ጥቃት ሲያደርሱ ቆሞ ማየት የሚከብድ ስለሆነ
መንግስት ኤምባሲ የተቻላችሁን ኮሚኒቲ የተቻላችሁን ሁሉ ለኢትዮጵያውያን በጸሎት በሐሳብ በእውቀት በሁሉ እገዛ እንድታደርጉ ጥሪ ያደርጋለሁ ሁሉም ኢትዮጵያዊ ባለበት በተረጋግተው በሰላምና በፍቅር እንዲኖር እግዚአብሔር ለኢትዮጵያውያን ወንድሞቼና ለኤርትራውያን ሰላምን ይስጥ ለሞላ አፍሪካውያን ወንድሞቻችን ሰላም ይስጥ በዓለም ዙሪያ ያላችሁ ይሄንን ድምጽ የምትሰሙ ባላችሁበት ቸርችና ባላችሁበት ሀገር ላይ እንድትጸልዩልን በጌታ ፍቅር እማጸናችኋለሁ እኔ ወንድማችሁ ገዛሃኝ ነኝ የጄኔሬሽን ቱ ጄኔሬሽን ሙቭመንት ፋውንዴሽን መስራች በደቡብ አፍሪካ ያለውን ነባራዊ ሁኔታ እንግዲህ ወደ እግዚአብሔር ይዛችሁ ቅረቡ ጸልዩልን የጸሎት ጥሪ ለደቡብ አፍሪካ እግዚአብሔር ኢትዮጵያን ይባርክ